ሰላም ሰላም ጠነስትልን ውድ የቻናላችን ቤተሰቦች ነሆ የመዝነኛ መረጃ ዥላቸው መጥቻለ መረጃው እንተከታተሉኝ በአክብሮት ጋብዛቸዋለ የመዝነኛ መረጃዬ ትኩረት የሚያደርገው አንድ ከሰሞኑ በተለይም በማህበራዊ ሚዲያ ላይ እጅግ በጣም አነጋጋሪ ና በብዙዎች ዘንድ ሲወገዝ የነበረውን ተግባር ለእናንተ ይዤላችሁ መጥቻለ ይቺ እናት እንግዲህ ታደለች ትባላለች ልጁም እናት ይባላል እናም አንድ ዩቱበሮች ጠርቷቸው በባል ሰሞን ነው ያሰሯቸው ፊልም እጅግ በጣም ጋጠ ወጥነትና በፍጹም ኢትዮጵያዊ ባህልን እሴትን ታሪክን ያገናዘበ እንዳይደለና ወንጀልም እንደሆነ ነው የተገለ እንግዲህ ይቺ እናት ስክሪፕቱን ወስዳለች ፊልሙ ወይ ድራማውን ከመስራታቸው በፊት ስክሪፕቱን ወስዳለች ወስዳ አንብባለች እንግዲህ ያለው በህጻናት ከእሷ ጋር የሚሰራው ልጅ ህጻን እንደሆነ አውቃለች እንደሆነ አውቃ ከሱ ጋር ፍልሙን ለመስራት በመወሰን እንግዲህ ፊልሙን ሰርታ ፊልሙን በእርግጥም እነኛን ደግሞ ከሰሩ በኋላ ተጸጽቶ አይ ይሄ ትክክል አደለም ስሉ አይ ሼድ ብሌድ ሼድ እናደረጋቸዋለን ብሎ ነበረ ነገር ግን ብሌድ ሳይደረግ በነጋታው ከወር በኋላ ፍልሙ እንደሚለቀቅ ከተናገሩ በኋላ አሁን ደግሞ በነጋታው ፍልሙን ያንን ድራማውን በመልቀቃቸው ልጆች ሰዎቹ እጅግ በጣም ለመቀበብ አደጋ ውስጥ ወይም ደግሞ ህይወታቸውም ጭምር አደጋ ውስጥ እንዲገባ አድርጓል ፊታቸውን ለመሸፈን ቃል ገብቶ ነበረ ን ፊታቸው ቢሸፈንስ እንደዚህ አይነት ነገር አንድ የጻን ልጅ እንዴት ይችን አርባ አመት በላይ የሆነችውን ሴት እንዴት ያስረግዛል በምለው ብዙዎች በእርግጥም በዚህ ጉዳይ ቲክቶክ ዩቱብ ፌስቡክ ና በሌሎች ጉዳዮች በሌሎች ሚዲያ አውታሮች ላይ ብዙ ስነጋገሩበት ነበረ ይህ ተግባር ደግሞ ወንጀልም እንዲሁም አጸያፊ ተግባርም መሆኑ ሁሉም ሰው ይህን ትግርባ ተግባር በፍጹም እያወገዘ ይገኛልና ና ለሌሎችም ማስተማሪያ ይሆን ዘንድ እቺ አንድ ሴት ተጠያቂ ነች የፈለገ ይቅርታ ብትለንም እንኳን ከተጠያቂነት ሚያስመልጣት አይደለም ምክንያቱም ህፃኑ ልጅ ገና እድሜው 14 አመቱ ነው ይመስለኛል ስምንት ያክፍል ተማሪ ነው የሚያደገውን ነገር በጉጉት ነው ፊልም ድራማ ለመስራት እናቱን ቤተሰቦቹን ለመርዳት ካለው ፍላጎት የተነሳ በጉጉት ነው ይህንን ድራማውን ሊሰራ የቻለው እና በዚህን ሰዓት ደግሞ እነኛ ስነ ምግባራቸው የአሰሪዎች ስንምግባር በፍጹም ትክክል አይደለም ነገር ግን ሰሪዎቹ ራሱ ከሰሪዎቹ መካከል እሷ ትልቅ ሰው እንግዲህ ልጁን ራሱ ማስቆም ነበረባት ልጁ የፈለገ የገንዘብ ጉጉት ብኖሮ የጥበብ ጥማት ብኖሮም እሷም ጥበብ ጥማት ስላለብኝ ብላለች የፈለገ ጥበብ ጥማት ብኖር የቀረበው ስክሪፕት በብዙ በሌሎች ዘንድ ምን አይነት እችት ያስከትላል ምን አይነት ወዳጅነትን ያስከትላል ማሰብ የመታሰብ ያስፈልግ ነበረ ይህ ሳይሆን ቀርቶ ግን ሁለቱም ሰርቷል እንግዲህ እሷ ደግሞ የሁለት ልጆች እናት ነች በዛው ላይም ደግሞ ትዳርም አደጋ ላይ ነኝ ምናም ብላለች በእርግጥም እንደዚህ ሆኖ እንደት ትዳር አደጋ አይገባም ነገ ላይ እንግዲህ ጋር እንደዚህ አይነት ኮንቨርሴሽን ካለ ከሌሎች ጋር ምን አይነት ኮንቨርሴሽን ልኖር ይችላል በሚለውን ባልየውም ታሳቢ ሊያደርግ ይችላል እንዲሁም ደግሞ ባል ቢሆን ደግሞ ሚስትም መልክ ልትወስደ ነገሩን ትችላለች በአጠቃላይ የተፈጸመው ተግባር በኢትዮጵያ ወንጀል ህግም በፍጹም የተከለከለና ና እንዲሁም ከሞራላችን አንጻር ፈጽሞ ተገቢነት ያለው አይደለም እንደ ደግሞ ሁለእቺ ሴትያ ና እንዲሁም ይህንን ያሰሩ ካሊድ የተባሉ ልጆች ዩቱበሮቹ በፍጹም መጠየቀ እንዳለባቸው ናቸው እንዳለባቸው ነው እኔም ለመጠቆም የሚወደውና ብዙዎቹም ይህንን ግፊት ያደረጉ ነው እንደዚህ አይነት ኢሞራል በሆነ ነገር በህብረተሰቡ ላይ መፈጸም በተለይም በህጻናትና ትላልቅ ሰዎች እንደዚህ ነ ይ በፍጹም እንደዚህ ነገር ተለምዶም ተሰምቶም ማይታወቅ ነገር ነው መሆንም የሌለበት ነገር ነው ቢያንስ ይ አቻ እንኳን አቻ ግመታን ራሱ አቻ ራሱ መሰረት ያላደረገ ነውና በተለይ ሴትዮዋ ማስቆብ ስለገባት ይህን ፊልም ሰርታለች ስለሰራች ሐላፍነትን ትወስዳለች ኤኒዌይስ ግን ይቅርታ ብሏል ይቅርታውን እንግዲህ ያው ካሉ ምናልባትም እንደዚህ ነገሮቹ መታረም ያለባቸው በህግ ነውና እና እንደ በእርግጥ አሁን ይቅርታ ያስፈልጋቸዋል አያስፈልግም ይቅርታውን የህፃኑን እንቀበላለን ግን የዛች ሴትያ ብቻ ከባድ ነው በአጠቃላይ እናንተ ደግሞ በዚህ ጉዳይ ላይ ምን እንደምትሉ እስ ከእናንተም የምሰማ ይሆናል እስ ቀጥሎ ህፃኑም እንዲሁም ደግሞ ሴትያም ምን አለች የምለውን ተከታትሉ አመሰግናለሁ ለቻናል አዲሶ ናቸው ቻናልን ሰብስክራ በማድረግ ወሰብ እንድትሆኑ በአክብሮት ጠይቃለሁ መልካም ቆይታ